አራተኛ ቢጫ ጃኬት ያደረገው አምስተኛ ሰባት ቁጥር አላመንሽ አንድ ሊቪም የነዚህ ክራሽ ነው ስንተኛ ተጠብቀሽ ነበር ያውን ጨዋታችን ደግሞ ከአንድ እስከ አምስት ደረጃ ተሰጣችኋላችሁ ማለት ነው ሴቶቹ ወንዶቹ ወንዶቹ ደግሞ ሴቶቹ አትራክቲቭ የሆነችው አንደኛዋ ማነች ሁለተኛዋ ማነች ሶስተኛዋ ማነች አራተኛዋ ማነች አምስተኛዋ ማነች ተመካክራችሁ ወንዶቹ ማለት ነው ሴቶቹ በመተውበት መሳሳት አትራክቲቭ የሆነ አንደኛ ሁለተኛ ሶስተኛ አራተኛ አምስተኛ ተመካክራችሁ ተወስናላችሁ it's not working now maybe it's the chemistry it's time to break up so I can make a better me better believe in your mind cuz it's everything you can mold shape find almost anything all it takes is some time አቬሬጅ ስላላችሁ አቬሬጅ የማን ማች እሷ ማች የማን ማች ውሽማ ይመስላል ያለች ስንተኛ ነው እሱ አንድ አይነት ናቸው ስለዚህ አንደኛ መርታቸው ጨርሳቸው አንደኛ እየመረጡ እሺ አንደኛ ጻፉ ጻፉ እዚህ ጋር በቃ አውቆ አይ ቁጥሩ ይዙታል በኋላ በቃላችሁ ያዙ ሶስተኛ ረጅም ልጅ እሷን ሲያማልላት የነበረው አራተኛ ቢጫ ጃኬት ያደረገው ቁጥራችሁ እሺ ፊት ለፊት አድርጉትና እሺ ቁጥር ብቻ ነው ጽፈው ቁጥር አንደኛ አንደኛችን ኮንፊደንስ አለ ምን ይቃ አምስት አይደለም ጨርሰዋለሽ ሴቶች ጨርሳችኋል እሺ እሺ መጀመሪያ ከወንዶች ከሴቶች እንጀምራለን ሴቶች የመረጡት አምስተኛ 6 ቁጥር 6 ቁጥር ማለት ነው አምስተኛ ደረጃ እሺ
አምስተኛ ወጣል አራተኛ አምስት ቁጥር አምስት ቁጥር እሺ አምስት ቁጥር አራተኛ ሶስተኛ ሁለት ቁጥር ሁለት ቁጥር ሶስት ቁጥር ለማለት ነው እንዴ የትኛው ሶስተኛ ይወጣ ሁለት ቁጥር አቆ አዎ ሶስተኛ ሁለት ቁጥር ሁለት ቁጥር አ አንተ ነህ ሹፈር ሁለተኛ አራት ቁጥር አራት ቁጥር እሺ ሁለተኛ ወጣ አንደኛ አንድ ቁጥር የነዚህ ሁሉ ሰዎች ክራሽ ነው አ ሶስታቸው እንዴት ቁጥሩን ያዘው እሺ አስተካክል እሺ አስተካክል ስንት ቁጥር ነው ያዘው እንገረነ ማ እህ እሱ ስንት ነው ያዝከው አስተካክሉት እንደዚህ ነው እሺ እሺ አምስተኛ ስድስት ቁጥር ማለት ነው አንተ ነህ አራተኛ አምስት ቁጥር ሶስተኛ ሶስት ቁጥር ማለት ነው እሺ ሁለተኛ አራት ቁጥር አንተ ነህ አንደኛ አንድ ቁጥር አንተ እሺ አጨብጭብሽ እሺ ግቡሽ እናንተ ግቡ አሁን ደግሞ የወንዶቹ አሁን ደግሞ ወንዶቹ የመረጡት ማለት ነው አምስተኛ ሰባት ቁጥር ሰባት ቁጥር ሌባውላ እሺ አራተኛ አንድ ቁጥር አንድ ቁጥር እሺ አደስ ብለሽ አልተስፋልኝ ያልሽ ነው ተስፋልኝ ስትባል ሶስተኛ 11 ቁጥር 11 ቁጥር አንቺ ነሽ እሺ ሁለተኛ 9 ቁጥር ሁለተኛ 9 ቁጥር ሶስተኛ ከሰራ እሺ ችግር የለውም አንደኛ 6 ቁጥር 6 ቁጥር ማ አላመንሽ አንብሊቪብል አንደኛ አርገውሻል እንዴ ስንተኛ ጠብቀሽ ነበር አውቆ ነው እኮ እኔ ኮምፕሌክሳቸው ተንጫጭቶ ነው እንዴ እሺ በቃ ጉብሻውን ፎቶ እንነሳለን እንዳችሁ ለታምኔል ወደዚህ ንግባና ፎቶ እንነሳለን ወንዶች ይመረጡ ታውይ ትረጉም ናቸው ወንዶች እንታክልና